وولد ونفس قدوس أحد أملاك آمين. من ما مربت يتمرتاجن الرئيس لأنين لأنشم أيهون يميل قلب النشادر جن إنما مرالن قالوا يلو مثلا فنجست قداموي مئراف سوست قطر هيا سبات لينو ታሪኩ ግልጽ እንዲሆንላችሁ እኔ ላነብላችሁ። ዳዊት ንጉሥ እስራኤል ከሞተ በኋላ በሱ ምትክ ልጁ ወጣቱ ገና ብላቴናው ሶሎሞን ንጉሥ እንደሆነ እግዚአብሔርን የለመነው ልመና ነበረ። ከዚያ ታሪክ ነው የሚነሳ። እኔ በንባብ አሰማቸዋለሁ። ቁጥር አንድ ጀምሮ ባነበው ጥሩ ነበረ ስለሚረዝ من الوقت كقطر أسرى كقطر أسر مثلا جمرو أنا بالله جوالو سولومون يهن نگر سللمنا نگرو اكزياهير اندسا السنيو إلا لمناون لجمرو مثلا قطر سدس جمرو لانو سولومون مالا እርሱ በፊትህ በእውነትና በጽድቅ በልብም ቅንነት ከአንተ ጋር እንደሄደ ከባሪያህ ከአባቴ ከዳዊት ጋር ታላቅ ቸርነት አድርገሃል። ዛሬ እንደሆነም በዙፋኑ ላይ የሚቀመጥ ልጅ ሰጥተህ ታላቁን ቸርነትህን አቆይተህለታል። አሁንም አቤቱ አምላኬ ሆይ እኔን ባሪያህን በአባቴ በዳዊት ፋንታ አንግሰኸኛልና እኔም መውጫንና መግቢያን የማላውቅ ታናሽ ብላቴና ነኝ። ባሪያህም ያለው አንተ በመረጥኸው ሕዝብ ስለ ብዛቱም ይቆጠርና ይመጥን ዘንድ በማይችል በታላቅ ሕዝብ መካከል ነው። ስለዚህም በሕዝብ ላይ መፍረድ ይችል ዘንድ መልካሙንና ክፉውንም ይለይ ዘንድ ለባሪያህ አስተዋይ ልቡናን ስጠው፣ አለዚያማ በዚህ በታላቅ ሕዝብህ ላይ ይፈርድ ዘንድ ማን ይችላል? ሶሎሞንም ይህን ነገር ስለለመነ ነገሩ እግዚአብሔርን ደስ አሰኘው። እግዚአብሔርም አለው ፍርድን ትለይ ዘንድ ለራስህ ማስተዋልን ለመንህ እንጂ ለራስህ ብዙ ዘመናትን ባለጠግነትንም የጠላቶችህንም ነፍስ ሳትለምን ይህን ነገር ለምንሃልና እነሆ እኔ እንደ ቃልህ አድርጌሃለሁ። እነሆ ማንም የሚመስልህ ከአንተ በፊት እንደሌለ ከአንተም በኋላ እንዳይነሳ አድርጌ ጥበበኛና አስተዋይ አድርጌሃለሁ። ጥበበኛና አስተዋይ ልቡና ሰጥቻለሁ። ደግሞም ከነገስታት የሚመስልህ ማንም እንዳይኖር ያለመንከውን ባለጠግነትና ክብር ሰጥቻለሁ። አባትህም ዳዊት እንደሄደ ስርዓቴንና ትእዛዜን ትጠብቅ ዘንድ በመንገዴ የሄድህ እንደሆነ እድሜህን አረዝመዋለሁ። ሶሎሞንም ነቃ፣ እነሆም ህልም ነበረ። ወደ ኢየሩሳሌም መጥቶ በእግዚአብሔር ቃል ኪዳን ታቦት ፊት ቆመ። የሚቃጠለው መስዋዕት አሳረገ፣ የደህንነት መስዋዕት አቀረበ፣ ለባሪያዎቹም ሁሉ ግብዣ አደረገ። በዚያ ጊዜ ሁለት ጋለሞቶች ሴቶች ወደ ንጉሡ መጥተው በፊቱ ቆሙ። አንደኛይቱም ሴት አለች፣ ጌታዬ ሆይ እኔና ይቺ ሴት በአንድ ቤት እንኖራለን። እኔም ከእርሷ ጋር በቤት ሳለሁ ወለዱ። እኔ ከወለድክ ከሶስት ቀን በኋላ ይቺ ሴት ደግሞ ወለደች። እኛ በቤት ውስጥ አብረን ነበር፣ ከሁለታችንም በቀር ማንም በቤት ውስጥ አልነበረም። እርሷም በላዩ ላይ ስለተኛችበት የዚች ሴት ልጅ በሌሊት ሞተ። እርሷም በኩለ ሌሊት ተነስታ እኔ ባሪያ ተኝቼ ሳለሁ
ልጅን ካጠገብ ወሰደች በብብቷ ማደረገችው የሞተውንም ልጇን በኔ ብብት አደረገች ልጅንም አጠባ ዘንድ በማለዳ በነሳ እነሆ ሞቶ ነበር ነገር ግን ብርሃን በሆነ ጊዜ ተመለከቱት እነሆ የወለዱት ልጅ አልነበረም ሁለተኛይቱ ደነኛው የኔ ልጅ ነው የሞተውም ያንቺ ልጅ ነው እንጂ አንቺ እንደምትይው አይደለም ማለት ይህችም የሞተው ያንቺ ልጅ ነው ደነኛውም የኔ ልጅ ነው አለች እንዲሁም በንጉሱ ፊት ይነጋገሩ ነበር በዚያን ጊዜም ንጉሱ ይህች ደነኛው የኔ ልጅ ነው የሞተውም ያንቺ ልጅ ነው ትላለች ያችኛይቱም አይደለም የሞተው ያንቺ ልጅ ነው ደነኛውም የኔ ልጅ ነው ትላለች አለ ንጉሱም ሰይፍ አምጡልኝ አለ ሰይፍም ይዘው ወደ ንጉሱ ፊት መጡ ንጉሱም ደነኛውን ህፃን ለሁለት ክፍላችሁ ለአንዲቱ አንዱን ክፍል ለሁለተኛይቱም ሁለተኛውን ክፍል ስጡ አለ ደነኛውም የነበራት ሴት አንጀቷ ስለ ልጇ ናፍቋልና ጌታዬ ሆይ ደነኛውን ለእርሷ ስጣት እንጂ አትግደል ብላ ለንጉሱ ተናገረች ያችኛይቱ ግን ይከፈል እንጂ ለኔም ላንቺም አይሆን አለች ንጉሱም መልሶ ይችኛይቱ እናቱ ናትና ደነኛውን ህፃን ለእርሷ ስጧት እንጂ አትግደሉት አለ ንጉሱም የፈረደውን ፍርድ እስራኤል ሁሉ ሰሙ ፍርዱን ለማድረግ የእግዚአብሔር ጥበብ እንደነበረበት አይተዋልና ንጉሱን ፈሩ ይላል ስለ ቃሉ የአምላካችን የእግዚአብሔር ስሙ ለዘላለም የተመሰገነ ይሁን ታሪኩ ግልጽ ሆኖላችኋል አዎ ግልጽ ነው በሶስት ቀን ልዩነት ሁለት ሴቶች ወለዱ ከዚያ አንደኛዋ ልጇን ተኝታበት ሞተ ከሞተባት በኋላ የዚያችኛይቱ ልጅ ቀምታ የኔ ነው አለች ያቺ ልጇን የተቀማችው ወደ ንጉሱ ሄዳ አመለከተች ሁለተኛይቱ ደግሞ የሞተው የኔ አይደለም የሷ ነው ይሄኛው ለኔ አይደለም አለች ንጉሱ እግዚአብሔር ጥበብ ሰጣለው ብሎ ስለነበረ ከላይ ታሪኩን ስለሰማችሁት እግዚአብሔርም የንጉሱን አስተዋይነት ለመግለጽ ልባምነት እግዚአብሔርም እንደሰጠው ለመግለጽ ስለአመለከተው እውነተኛ ወላጅ ከሆነች ይሙት አትልመችም ልጇን አይደለም ስለዚህ ልጁ ይከፈል ሲል እውነተኛ ወላጅ አይከፈል ግድ የለም ለእሷ ይሰጣት ይቅርብኝ አይከፈል አለች ያችኛዋ ግን የመጀመሪያ ልጇ ሞቷል አሁን የሰው ልጅ ቀምታለች እንደገና ሁለተኛው ልጅ ይሙት ይከፈል አለች ለኔም ላንቺም አይሁን አለቻት እንዴው ቃሉ ሰብታችሁታል አይደል ርዕስ ያደረግነው ለኔም ላንቺም አይሁን ይከፈል አለቻት በዚህ ጊዜ ንጉሱ ልጁ የማን እንደሆነ አወቀ ይገደል የምትለው እናቱ አይደለችም አይገደል የምትለው እናቱ ናት አይደለም እንዴ ስለዚህ እቺ አይገደል የምትለው ስጧት የሱ ልጅ ነው አለ ፈረደ ይላል ዛሬ በዚህ ርዕስ ላይ ብዙ ነገር መማር ይቻላል አጠር አድርጌ ሁለት ነገሮችን ማስተዋስ ፈልጋለሁ ታሪኩን ሳላነብብኩላችሁ አንደኛው ስለ ጸሎት ነው ስለ ጸሎት እንደመግቢያ ነው የሶሎሞንን ጸሎት ሰምታችሁታል አይደለም እኔ ታናሽ ብላቴና ነኝ በዚህ ታላቅ ህዝብ ላይ እፈርድ ዘንድ መግቢያዬንና መውጫዬን የማላውቅ ሲሆን በዚህ ታላቅ ህዝብ ላይ እፈርድ ዘንድ እንዴት ይችላለሁ ስለዚህ አንተ ፍርድን ያላድኖ እንድፈጽም አስተዋይ ልቡናን ስጠኝ ብሎ እግዚአብሔርን ለመነ ከኛ መካከል እግዚአብሔር ማስተዋልን ስጠኝ ብሎ የሚለምን ሰው አለ አለ ወይ ማስተዋልን ስጠኝ ትዕግስትን ስጠኝ ትህትናን ስጠኝ ራሴን ማየትን ስጠኝ አንተን መውደድን ስጠኝ ህግህን መውደድን ስጠኝ ቅዱሳንህን መውደድን ስጠኝ ሲሆን ኃጥአንን መውደድን ስጠኝ ሲሆን ጠላቶቻችሁን ውደዱ ብለሃልና ጠላቴን እንኳን እንድወደው አቅም ስጠኝ ብሎ የሚለምን አለ ከኛ መካከል እኛ የምንለምነው የዚህን ዓለም ነገር ነው ስለ ጸሎት አይደለም ትምህርታችን እንዳልኳችሁ ግን እግዚአብሔር ምን ደስ እንደሚያሰኘው አያችሁ እግዚአብሔር ማስተዋልን የሚፈልግን ሰው ከዚህ አለፍ ብሎ ሌላውንም ይሰጣል እግዚአብሔር ለሁላችንም ማስተዋሉን ያደለ መድኃኒዓለም ክርስቶስ በዚህ ምድር ላይ መጥቶ በሚያስተምርበት ጊዜ
أستمروا سيجرس دكا مزامورتون إن هزبون بتلي دكا مزامورتون لبوا كمونو أستانا تشون بلو يتأيكا تشون أكبر سلسي سنم مارك من مادرك يقبر مالتو ما استوال ياسفل لك لسميت لإللتا لإللا ما تشكل يلبن لبنا تشن ما نكاتي يلبن لما استوال لزينو جيتا قد رقائدمو أستانا تشوتن بسألو تموسم እግራቸውን ካጠበ በኋላ ያደረኩላችሁን ነገር አስተዋላችሁትን ገብቷችኋል ትረዱታላችሁ መልእክቱ ይገባችኋል ብሎ ይጠይቃቸው ነበር። እኛ ኦርቶዶክሳውያን ዛሬ በዚህ ዓለም ያለው ነገር እናስተውላል ብልጫ የሚመስለን ነገር እድገት የሚመስለን ነገር እውነት የሚመስለውን ነገር እውቀት የሚመስለውን ነገር የተሻለ የሚመስለውን ነገር እንመረምራለን እናስተውላለን በቤተክርስቲያን ውስጥ የሚደረገውን ቅዳሴውን እናስተውላለን በእውነት ምን እየተደረገ እንደሆነ ከልብ እናስተውላለን ለምንድን ነው የሚወጡት ቀሳውስቱ ዲያቆናቶቹ ሁለቱ ቄሶች ሶስቱ ዲያቆናት የሚወጡባቸው ጊዜያት አሉ የሚያደርጓቸው ድርጊቶች አሉ እናስተውላቸዋለን ምንድን ነው መልእክታቸው ሌላው ቀርቶ መልእክታትን ሲያነቡ መጀመሪያ ወጥቶ የሚያነበው ዲያቆን ገባሬ ሰናይ ዲያቆን ፊቱ ወደ ምዕራብ ነው ዞሮ የሚያነበው ለምን እንደሆነ እናስተውላለን ሁልጊዜም ለምን ወደ ምዕራብ ያነባል ለምን አንድ ጊዜ ወደ ሰሜን ያደርገው ለምን ሌላ ጊዜ ወደ ደቡብ ያደርገው ለምን ሌላ ጊዜ ወደዚህ ወደ ምስራቅ ያደርገው አንድ አይነት አቅጣጫ ነው ገባሬ ሰናይ ዲያቆን ወደ ምዕራብ ዞሮ ያነባል የሚቀጥለው ዲያቆን መጥቶ ወደ ደቡብ ዞሮ ያነባል ሚቀጥለው ንፍቅ ቂያስ የመጣና ወደ ሰሜን ዞሮ ያነባል የመጨረሻ ወንጌሉን የሚያነባው መሪው ገባሬ ሰናይ ቂያስ ሲመጣ ፊቱ ወደታ ዞሮ ያነባል ወደ ምስራቅ ምን ማለት ነው እያንዳንዱ አድርጊት ትርጉም እንዳላት መልእክት እንዳላት እናውቃለን እግዚአብሔር ማስተዋል የሰጠው ሰው ያስተውላል ብዙ ነገር ልማድ ነው የሚመስለው ልማድ አይደለም በቤተክርስቲያን ውስጥ ያለው ስራአት ነው መልእክት ነው ያንዳንዱ ነገር ትምህርት ነው ምስጢር ነው ትርጉም ነው ሁሉንም ለማስተዋል እግዚአብሔር አይነ ልቡናችን ያብራል ያንዳንዱ ነገር እና የታደሙ ሰዎች እግዚአብሔርን ማስተዋል ይለምኑታል ለዚህ ነው እግዚአብሔር ማንንም እንደሚለምን አለመንህምና ሶሎሞን ሌላው ቀርቶ እዚህ እግዚአብሔር ቃል እንደሚናገረው ሌላው ቀርቶ ስለ ጠላቶች ነፍስ አለመንኩ የሚለው ጠላቶችን አስገዛልኝ ብሎ አለመንም ሶሎሞን ንጉስ ሆኗል ሆነቱ ጠላት አስገዛልኝ ግዛት አጽናልኝ ብሎ እግዚአብሔርን አለመነው ተፈሪነት ግርማ ስጠኝ አላለው ሀብት ስጠኝ አላለው እድሜም ስጠኝ አላለው ሌሎች ሰዎች የሚለምኑት ሁሉ አለመነው የለመነው አንድ ነገር ብቻ ነው አስተዋይ ልቡና ስጠኝ እግዚአብሔር ልቡናችንን አስተዋይ ያድርግልን ማስተዋል ከምን ያደርሳል የሚለው ለማሳየት ነው የነዚህ ሴቶች ታሪክ የነጠ እግዚአብሔር ግን ምን አለው ካንተ በፊትም ከነገሱት ዳዊትን የመሰለ አሁን ዳዊትን እንደ ልቤ የሆነ ሰው የእሴይ ልጅ ዳዊትን አስነሳሁ ይለዋል አይደል እንዴ አምላካችን በቃሉ እንደ ልቤ እያለ እያመሰገነ ሶሎሞንን ግን ካንተ በፊት ከነበሩት ነገስታት እንዳንተ ያለ ካንተም በኋላ አንተን የሚመስል እንዳይነሳ አድርጌ ተመልከቱ ካንተ በኋላ ለሚነሱት ጥበብ አልሰጠም አላለም እግዚአብሔር ማስተዋል አልሰጠም አላለም እግዚአብሔር እስከለመኑ ድረስ ይሰጣል አንተን የሚያስንቁ ግን ሊሆኑ አይችሉም ብሏል ብዙ ማስተዋል የሰጣቸዋል ብዙ ጥበብ የሰጣቸዋል ብዙ መረዳት የሶሎሞንን ያህል የደረሰ ግን የለም ቃል ኪዳን ነው ምክንያቱም የእሱን ልመና የመሰለ ልመና የለመነውም የለም ይህን እሰጥሃለሁ ብሎት ግን እንዲህ ስለለመንከኝ ግን አንተ ያለመንከውንም ደግሞ እሰጥሃለሁ ሀብትን ባለጸግነትን ጨምሬ እሰጥሃለሁ አያችሁ እግዚአብሔርን ደስ የሚያሰኘውን ነገር ስንለምነው ለእኛ የሚያስፈልገንንና ያለመነውን ነገር ሁሉ ይሰጠናል ታምናላችሁ መስል
ወንጌል ምንድን ነው? አስቀድማችሁ ጽድቁንና መንግስቱን ምን አድርጉ? ሹ ሌላ ሁሉ ምን ይሆናል? ይጨመርላችኋል። የሚያስጨምር ልመና መለመን እየቻል የሚያስከለክል ልመና ለምን እንለምናለን? ማስተዋል ማጣት። እግዚአብሔር ለሁላችን ማስተዋሉን ያደለ። ከዛ ደግሞ በቅድመ ሁኔታ ደግሞ አንድ ቃል ኪዳን ጨመረለት። ምንድን ነው ቅድመ ሁኔታው? አባት ዳዊት ሕጌን ስርዓቴን ጠብቆ እንደሄደ አንተም ሕጌን ስርዓቴን ጠብቀህ የምትሄድ ከሆነ ደግሞ አለው እግዚአብሔር እድሜህን አረዝመዋለሁ። በጣም ይገርማል። ስለዚህ እድሜ ዝም ብሎ አይረዝምም። የሰማችሁ ነው። ጥበቡን እሰጥሃለሁ፣ ሀብቱንም ባለጸግነቱንም እሰጥሃለሁ። እድሜ ግን ሕጌን ስርዓቴን ጠብቀህ ብትሄድ ነው። ይሄ ብዙ ነገር ያስተምር ነበረ። ማብራራት አልፈልግም። በአጭሩ ግን ሁለት ቃል ሁለት መልእክት ልንገራችሁ እዚህ ቃለ። አንደኛ ሕጉን የሚጠብቁ ሰዎች እድሜያቸው ምን ይሆናል? ይረዝማል። እድሜህ እንዲረዝም ይላል የእግዚአብሔር ቃል። አንደኛ እናትና አባትህን ምን አድርግ ይላል? አክብር ይላል። ሕገ እግዚአብሔርን አክብር። ሕገ እግዚአብሔርን የሚያከብር ሰው እድሜው ይረዝማል። ምንም ጥርጥር የለም፣ እድሜው ይረዝማል። ሁለተኛው ግን እድሜ ሊረዝምም ሊያጥርም ይችላል ማለት ነው። አይደለም እንደ የተወሰነ አይደለም። ለምሳሌ የሰዎች እድሜያቸው ሲወለዱ ተወስኖ ያለቀ አይደለም። 50 ዓመት ብቻ 100 ዓመት ብቻ እየተባለ አይደለም። ገብቷችኋል አይደለም? አስቀድሞ የተወሰነ አይደለም። እንዲረዝምም እንዲያጥርም የምናደርገው እነማንን ማለት ነው? እኛው ራሳችን ነን ማለት ነው። በአኗኗራችን ሕግ እግዚአብሔርን በመፈጸም ባለመፈጸማችን ትእዛዝ እግዚአብሔር በመፈጸም ባለመፈጸማችን ሁሉ ነገር ቀድሞ የተወሰነ የሚመስላቸው ሰዎች ካሉ ሁሉ ነገር ቀድሞ ያልተወሰነ እንደሆነ ሊለዋወጥ እንደሚችል አንዱ ቃል ኪዳን አንዱ ማስረጃ ይሄ ለሶሎሞን የተሰጠው ቃል ኪዳን። ሕጉን ፈጽመን ረጅም የበረከት እድሜ ለመኖር ያብቃል። ታዲያ እግዚአብሔር ግን መጀመሪያ የሰጠው የለመነውን አስተዋይ ልቡና ስለሆነ ይሄ ቅድም የነገርኳችሁ የሴቶቹ ታሪክ ደረሰ። በሶስት ቀን ልዩነት ነው የወለዱት። ህፃናት ጨቅላዎች ናቸው ህፃናቱ። ስለዚህ የትኛው የማን ልጅ እንደሆነ ለመለየት ከእናቲቱ በቀር ሌላ ሰው ቢያየው ሊፈርድ አይችልም። ስለዚህ ማስረጃም የለም፣ በቤቱም ሌላ ሰው የለም። ለዚህ ነው እግዚአብሔር ሶሎሞንን ጥበብ እንደሰጠው ህዝቡ አይተው ንጉሱን ፈሩ የተባለው። ለዚ ነው ግርማ ሞገስ መፈራት ምናምን ቢኖረው አስተዋይ ልቡና ግን ያስፈራል። ታውቃላችሁ ሰው አስተዋይ ከሆነ ጠላቱ ወዳጁ ይፈራል፣ ያከብራል። በጉልበት ለመፈራት አትፈልጉ። ጡቻችሁ አበጠ ሰዎች፣ በሀብት ለመፈራት አትፈልጉ። በስልጣን ለመፈራት አትፈልጉ። በአስተዋይ ልቡና ተፈሩ ወዳጆቼ። ስልጣን ያላችሁ ሰዎች፣ ሀብት ያለን ሰዎች፣ ተምረናል የምንል ሰዎች፣ ጉልበት አለን የምንል ሰዎች በአስተዋይ ልቡና እንፈራ። በሌላው አለ መፈራት በልቡና በማወቅ አያደላም፣ አታደላም፣ ያውቅብኛል፣ ያውቅብናል መባልን። እግዚአብሔር ልቡና የሰጣቸው ሰዎች እንዲህ ያሉ ሰዎች ናቸው። ለአምላካችን ማስተዋሉን ለሁላችን ያደለን። ታሪኩ ራሱ አስተማሪ ነው። በእውነቱ በምድር ላይ የማይፈጸም ነገር የለም፣ ያልተፈጸመ ነገርም የለም። ራሱ መፍቅረ ጥበቡ ሰሎሞን ደጋግሞ እንደተናገሩ በተለይ በመጽሐፈ መክብብ ላይ ደጋግሞ ከፀሐይ በታች ያለ ሁሉ ከዚህ በፊት የተደረገ ነው ይላል። ይመላለሳሉ። ታሪክ ራሱን ይደግማል የሚል አባባልም አለ። ብዙ አባባሎች ሊኖሩ ይችላሉ። መጽሐፍ ቅዱሳዊ መሰረትም አለው። ያልተደረገ ነገር የለም። እና ይቺ ሴት የሚገርመኝ ይቺ ልጇን መጀመሪያ በስንፍና የገደለችው ሴት፣ ተኝታበት የሞተባት ሴት የሚገርመው ሁለተኛውን ልጅ ወሰደች። ሁለተኛውን ልጅ ከወሰደች በኋላ ለማሳደግ ለምን አልፈለገችም? እንዴት ስትጠየቅ እንዴት ይከፈል ለእኔም ለእሷ ማይሆን። ስለዚህ ሁለተኛው ሀሳባ ምቀኝነት ነው እንጂ የልጅ ፍላጎት አይደለም ያለ። ገብቷችኋል አይደል? የልጅ ፍላጎት ቢኖራት ኖሮ አይገደል ልክ እንደዚያኛይቱ ሴት ኧረ ለእሱ አይሁን ትል ነበረ። እንደዚህ አይነት ስሜት የልጅ ፍላጎት የላት፣ የምቀኝነት መንፈስ ነው ያላት። ለዚህ ነው ለእኔም ለአንቺም አይሁን ርዕስ ያደረግንበት መሰረታዊ ምክንያት። ዘመናችን እንዲህ ያለ መንፈስ የጸናበት አይመስላችሁም? ስታዩት አይመስላችሁም ወይ? ሰዎች የሚናደዱት
ليلو لمن يروال بلو سوچ کو زاري بطعم يگرمني عليكم لمسالي ارتونوف تاريخ سلالات بچا مننا دبو سوچنا تاريخ وان مادفان لكن نزي جسي يراسو تاريخ يلو يراسو تاريخ قلو تا وين مال صافو وين ملو وين طفتو بتا لكن نزي جسي لنم لنسو ما يهملو يو ارتونوف ستاريخ لترو مادفات مفلسو لادفا يني نو يلا قل يجسي تيرينو يالتو لتاسات دقو ندار هنا هلو لأطفاو لقل له مني فلق سوالي قرمان زاري مسكرم هاي عندي يمان بقاله قدم استمارو نبرا يمان بقاله تبالت بور بقالي مو بيتاتشم بقاله مسكرم هاي عندي يامت بقال يا درقو مدن يمان بقاله يمن بقال تناقر اسكي يمسكال كريستوس بقال يتنيا بقاله مسكال بزو بقالات مسكرم اسرا سمات بقالون على كبرنا أكبرنا لا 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 ما قاعد يتأثر نا كبر لنا نا كبر نا كبر سو بتشار لهم نحاسي أسرار أتراسو يتلي يبقى على لو بزوج قلت يا طالب فلسط على إسمه راجع ليلو كم كنا ترى تبى مسكال بقى مي كبر بقى بيني هاجر دمو يري مسكال رجيم تاريك لينورو يجلا مسكالو تكفر أوتو بيت مدرسة سرتو التي جبا بزيو بمسكال مورنا مسكال ما سرار سرات بقى على تيم بزيا وقتنا ሌሎ ቹም ትንሽ የሁለት ቀን የሶስት ቀን ልዩነት ከምስራቅ ኦርቶዶክሶችም እንደዚያ ይኖራል እንጂ በዚያ ወቅት ነው የሚያከብሩት። በእነሱ አቆጣጠር ሴፕቴምበር 14 ነው የሚያከብሩት። በዓለም ላይ መስቀል በዓል ያከብሩት። በ326 ዓመተ ምህረት ነው ሌኒ ንግስት መስቀሉን አሰርታ ቤተ መቅደሱን አሰርታ ያስገባቸው ያከበረችው በ326 ዓመተ ምህረት እንደሆነ የዓለም የታሪክ ሊቃውንት እንደዚህ አይነቱን ጊዜ እንደሆነ ይመሰክራሉ። በእኛም ትውፊታችን ተመሳሳይ ነው። በዚያ ወቅት እንደሆነ እንመሰክራለን እናውቃለን። እና እኔ ዛሬ እንደው እሱም ብቻ አይደለም አንዳንድ ትንንሽ ታሪኮችንም በነገራችን ላይ ንግስት ሌኒ በታሪክ እንደተመዘገበው መስቀሉን ካስወጣችና ተአምራት ካደረገ በኋላ ኪራኮስ የምንለው በእኛም በግዕዝ መጽሐፍ ተጽፎ ይገኛል። የኪራኮስ የመጀመሪያ ስሙ ስለ ንግስት ሌኒ ሲያማክራት ይሁዳ ነው ስሙ። እምነቱ አይሁዳዊ ነበር። መስቀሉ ተቆፍሮ ወጥቶ የሞተ ካስነሳ በኋላ አምኖ ተጠምቆ ነው ኪራኮስ ወይም ሲሪያከስ ይበኛ ኪራኮስ ቂርቆስ ህራያቆስ የምንላቸው በእነሱ ቋንቋ ተመሳሳይ ፊደላት ነው ያሏቸው። ሲሪያከስ ነው የሚሉት ሲሪያከስ ነው እና ይሄን ስሙ ያገኘው በኋላ መስቀሉ ከወጣ በኋላ በኋላ ስሙ ነው እኛ የምንጠራው። መስቀሉ በሚወጣበት ዘመን በኢየሩሳሌም የነበረው ሊቀ ጳጳስ አባ መቃርስ ይባላል። አባ መቃርስ ካረፈ በኋላ ከሱ ቀጥሎ ሊቀ ጳጳስ ሆኖ ይሄ ሰው መስቀሉ እንዲገኝ ምልክት አካባቢውን ያሳየው ሰው ነው። 326 እንግዲህ ነው የመጀመሪያው ቤተ መቅደስ የተሰራለት። ከዚያ በኋላ ሁለተኛ በሰፊው ለመከበሩ አንዱ ምክንያት እና ንግስት ሌኒ አንስቼው ልቶ ልረሳው የነበረው ምንድነው መስቀሉን አግኝታ ካወጣች በኋላ መስቀሉ በጣም ትልቅ ስለነበረ ለበረከት በአለም ላይ ላሉ ትልልቅ የአብያተ ክርስቲያናት የዛ ጊዜ በአለም የቤተ ክርስቲያን ክፍፍል የለም። ገና አንዲት ናት ቤተ ክርስቲያን። የመጀመሪያው ጉባኤ 325 በኒቃያ ከተካሄደ ከአንድ አመት በኋላ ነው የመጀመሪያ በዚያ ትልልቅ መናብርት ለሚባሉት በተለይ በዚያ ዘመን ለእስክንድርያ፣ ለቁስጥንጥንያ፣ ለአንጾኪያ ኢየሩሳሌም እዛው ነው ሮምን ጨምሮ ለነበሩትና ለኤፌሶን ለታዋቂዎቹ ለነዚያ በሙሉ ከመስቀሉ የተፋቀ ትንንሽ የመስቀሉ በረከት የክርስቶስ መስቀል ያለፈበት ምክንያቱም እዛው ኢየሩሳሌም ጎለጎታ ልታስቀምጠው ስለሆነ መስቀሉን በዓለም ያሉ ክርስቲያኖች የመስቀሉ ቁራጭ ትንንሽ ስንጣቂ እንደዚህ እየተላገ ማለት ነው። አሁን ተልጎ እንደዚህ ትንሽ ነገር እንደ መስቀል ቅርጽ መሰራት አለ እንደዛ እየሆነ ለብዙ አብያተ ክርስቲያናት በዚያ ዘመን ለነበሩት ቅድስት ንግስት ሌኒ ልካ ነበር። በኋላ ግን በ610 ዓመተ ምህረት ፋርሶች ያሁማ ኢራን ኢየሩሳሌም መጥተው ይዘው ሀገሯን ሲያጠፉ በነገራችን ላይ በዚያ ጊዜ የፋርስ ንጉስ ጦር አዝማች ሆኖ የመጣው ኢየሩሳሌም ሊወረረ ሰው በኢየሩሳሌም ዙሪያ በዚያ ዘመን በ610 ዓመተ ምህረት 90,000 በላይ ክርስቲያኖችን ገድሏል። ክርስቲያኖች መከራ በየዘመኑ ነው ወጭ
زتناشي بلاك استمرت أنا نسوم قالوا زوجو ماركو بيتمكن زوجو عفروسو يا ليني أسرع توم بمرو عفروسو بيتمكن زوجو عفروسو عفروسو مسكالون كي يروسالم أوتوتو فارس إيران مستدويلة كزيا بحالا يروسالم فارس كنور بحالا بس بسمتو أسرهن كنتنكالي بحالا بس بسمتو كأسرا هولت عمتات بحالا أسرا هولت عمت مسكالون بفارس مرو كأسرا هولت عمت بحالا نقوسو بروم ببيزانتاين أهون كستنطنيا يهونو إستانبول بمنلو ينقسو تالاقو نقوس هرقال نعم يسوم سيقباس ومهرقال متبالا نسام تالي جنرلو يهنقوس وده فارس وردو يفارس نقوس مقدمو عمس تامت يفجيت ورنة عدرقو بس بسمتو هيا سبع تامت امرد يفارس نقوس دل نستو مسكالون اندقنا كفارس وده يروساليم منسو قولو قوتا اندقنا ياسقبو بزيو بعلو يتقبرو بمسكالون كزيا بحالا يهي هرقال مسكالون تلكم كفا يواناون يروساليم مسكالتو يقومد قماج ونهون يا بقشن قماد مسكالون منه لا جمع ده مسكال مالك كمسكالو تاكفلو يمتع مالك كمسكالو تاكفلو جمع ده مسكال مالك كمسكالو منورو يمتع تاكفلو قمدو قمع جمنلو بانارينيا كزيا جمع ده مسكال كميلو كفاي كميلو إياد الرقاء لواننا انتمو تشو ستوان وان تلقونم كفاي عندن يون درمو يا هونوا إسطنبول يترك تلقو كتما يمنلو يتنطوا قسطنطنية وسطوتا هنا كزيا بحالا نوغدي كزي كفاي عندو بإسكندريا منبر مكنياتو إسكندريا لاينيا وغبس سامين أفريكا بمولو بروم غزاء سلسلة نبرا بنسو غزاء نو بنقرات جنية نبرا ليلة أغر عدل لم يلاكو يراسو أغر غزاء دوس كنت تللت منابر تكامي بالو تعالوا إسكندريا منبر سلسلة نبرا ودزيا لاكو وهلا دمو تاريخ يتكيرا عربوج متو أكابيون بملو بسلمنا سلمنا أتلك ألكوا سلمنا كاتلك ألكوا وهلا يجبس تاريخهم تكيرا حسب هذا نقولي نقص أز إدراوي أز إسرائيل وعباد بس راسوس تجاك في الزمن لجبس بالو تقولي تا سلاموي نجست تنستو كريستيانو تشوف بس كنا كنت مكرم مكنيات نقصو قولي تا سلامو لاتشوا يسكتوا سوتشا لورك لعلماي نجار لطفي نجار أبطال شاشم بوكو شانو ميقو أمكوز زيابير هاي لسلة ميقل تبت نجار يكزيابير تعمرا بركة سلة ميقل هزمات شون هاقرات شون لماس مارك بهاقره يتكمنك أو قمارة مسكالين ستاي متول اللي كوانا بلو ستايكو باترا ياركو تلقو لتا كستنا بزيا مدر كما تفصلة تاتيكو لأز اي داويتن آخمرو فتعادك زيابير مسلا اللبت يهن قمارة مسكال لأز اي داويت فكرو ستواتشو أزي داويت كإثيوبيا غزات وطو سودانين أقوارتو مكاد كاللينو مسكالو تكبلو يزو سيموتو بنقرا جلالي إثيوبيا ساياس غبوت كبقلو لاي ورقو بنهاسي أزي داويت موتو كزا إثيوبيا يان مسكالو نيزو مسكرم أسركن ما چهكن؟ مسكرم أسركن يه إثيوبيا يان مدر أفرق غبوت بزي مكنيات مسكرم هيا سدست كرم توتو يزي عبباو وقت مقبئو تكسل سجيه ميبال بقال لبرا تكسل سجيه كمسكرم هيا سدست عالستو مسكرو كقباب بتقارا مسكرم عالسر كالتدرقو سكاو انسان عرات كيلو سيلاسي بيامتو تكسل سجيه يتغالي كبرا لنقستات يا عبباو قنقون يميا كدا جبت يميا كبرو بث بقال لبرا مسكرم عالسر كان يونو بث مكريا مسكرم عالسر كان قمانة مسكرو إثيوبيان يرقت أبت إلى تسلون يا عم يا مسكال ما كزيا بارا مسكالين في مسكالين يا بو تاسكم متي ميلون لجات شو هذا كزرع يكون لما أسفلت سب إثيوبيا بمولو أززرة وثاني سون رجيم تاريخ بيجي جزيو سلم سو مال تركب نشر شالين مو مسكرم هاي عندك أن بقشين ماريا دبرة كرمي كدس ماريا قبتو يا أخزي أنا راب بمي بارو بيت كريستيان مسكالين يا كرز إتسرع بقولو جزيو بفوتهم بكلالو يالي دم سلم نهاية مسكالو بزيادة كمتوا يكبر بيت
እለት ነው እና ይሄን ክብር ስናከብር ግን በዚህ ላይ ጥያቄ የሚያነሱ ሰዎች አሉ። መስቀል እንዴት እንደዚህ ታከብራላችሁ? መስቀል እንጨት ነው። እንዲያውም አንዳንዶቹ እንዲያውም የተሻለ መከራከሪያ መጣን ብለው እንዴት አባትህ የሞተበትን መሳሪያ ታከብራለህ ሆይ? አባትህ በሽጉጥ ቢሞት ሽጉጥን ታከብራለህ ሆይ? እና ጌታችሁ የሞተበትን መስቀል እንዴት ታከብራላችሁ ይላል። ርዕሳችን ለእኔም ለአንቺም አይሁን የሚል ነው አይደለም? ይዛችኋል ክርስቲያን? ብዙ አንቆይም፣ አይዟችሁ። አንድ መልእክት ነው የምንማረው። እግዚአብሔር ለሁላችን አስተዋይ ልቡና ያደለ። እስቲ አስተዋይ ልቡና ካለን እንዲህ የሚለው ንግግሩ ራሱ ትክክል ነው ወይ ብለን እንመረምረው። ወዳጅህ አባትህ ቤተሰብህ የሞተበትን መሳሪያ ታከብራለህ ወይ? ልክ እንደዚያው መስቀል መድኃኔዓለም ክርስቶስ የሞተበት ስለሆነ ታከብራላችሁ የሚለውን እንመርምር። መስቀል ክርስቶስ ተሸንፎ የሞተበት ነው? የተገደለበት ነው ነው ወይ? አያችሁ፣ አደገኛ ክህደት ነው ይሄ። ስታፍታሁን ለክርስቶስ የተቆረቆረ ይመስላል ከላይ ስታይ። ይህ እኮ ማለት ክርስቶስ ከዚያ በፊት በመስቀል የሞተ የተረገመ ነው በሚለው የኦሪት ትእዛዝ መሰረት የተረገሙ ሰዎች እንደሚሞቱ ተረግሞ ሞቷል። አቅምም የለውም እንኳን ዓለምን ሊያድን ራሱን ማዳን ያልቻለ ልክ የግራው ሽፍታ እንዳለው ሌሎቹም እንዳሉት በእውነት የእግዚአብሔር ልጅ ከሆንክ ከመስቀል ላይ ውረድ እና አሳየን፣ እኛም እናምንብሃለን፣ ውረድ ብለውታል። አይደለም የግራው ሽፍታ ሊሆ ምን ማለት ነው? ይሄ መዳን ስለማትችል ነው፣ ተሸናፊ ነህ ማለት ነው። ስለዚህ መስቀል ጌታችሁ የሞተበት ነው ማለት ተሸንፏል ብሎ እንደ አይሁድ መካድ ነው። ሲጀመር አስተሳሰብ መስቀል ክርስቶስ በፈቃዱ ራሱን ሊቀ ካህናት አድርጎ ራሱን መስዋዕት አድርጎ ዓለምን ለማዳን የገባባት በሰው እጅ ያልተተከለች መቅደስ ናት እንጂ እንደ ሌሎቹ በመስቀል የሞተ የተረገመ ነው እንደሚለው ልክ ነው። እሱ የእኛን እርግማን ነስቷል። እሱ ርጉም አይደለም፣ በባህሪው ክቡር፣ ቅዱስ፣ ልዩ ክቡር ነው። ሆኖት መድኃኔዓለም ክርስቶስ ግን አዳምን ረግሞት ስለነበረ የአዳምን እርግማን ለማንከባለን የአዳምን እርግማን በመስቀል ላይ ለማንከባለን ለመጣልና ከኋላው በተሰቀለ መስቀል ሞትን ድል ነሳ እንዳለ ማለት ነው እንዳለ ያን እርግማን ለማንከባለን ቅዱስ ጳውሎስ እንደጋግሞ እንደገለጸው የእኛን እርግማን አስወግዷል። ስለ እኛ እርግማን ተሰቅሏል እንጂ እሱ በባሕርይ ክቡር፣ ምስጉን፣ ቅዱስ፣ ልዩ ጽሩ። ስለዚህ በመስቀል ላይ የሞተውን እንዴት ጌታችሁ የሞተበትን የሚለው ንግግሩ ራሱ ክህደት ነው። ክርስቶስ ተሸንፎ የሞተ አምላክ አይደለም። ክርስቶስ ሞትን ጉልበትን ሞትን ለመግደል ሞቴ ይበቃሃል ነው ያለው ክርስቶስ። ሞትን የገደለው በምኑ ነው ንገሩኝ እስቲ? በሞት። አሁን አንድ ሰው ሲንቀው ለአንተ በትርም አላባክም በጥፊ መታሃለሁ ቢለው እየናቀው ነው እያከበረው ነው? ሲመልሱልን መቼም ዱለኞች ስለሆነ አይደለ? የዱላ ነገር እናውቀዋል። መናቅ ነው አይደል? የመጨረሻው ነገር በጥፊ ብልህ ይበቃሃል ማለት እንኳን መሳሪያ እንኳን ጥይት ላባክም ዱላ አላባክም ለአንተ ጥፊ ይበቃሃል ማለት ክርስቶስ ያደረገው ሞትን ለመግደል ሌላ አያስፈልግም። ራሱ የክርስቶስ ሞት ይበቃዋል። ሞትን የገደለው ሞት ነው ራሱ። አያቸው ይህ ማለት አዳምና ልጆቹን የገደለው ሞት እጅግ የተናቀ በሕያውነቱ በስልጣኑ በመለኮቱ አይደለም የገደለው ሞት፣ በሞት ነው የገደለው። የኛ አምላክ ለእርሱ በእውነት ለስም አጠራሩ ክብር ምስጋና ለዘላለም ይሁንለት ክርስቶስ። ስለዚህ ክርስቲያኖች ክርስቶስ ተሸንፎ የሞተ አይደለም፣ ሞትን በፈቃዱ የተቀበለው። ሞትን ለመግደል ሞቴ ብቻ በቂ ነው፣ ኃይሌ አይደለም፣ ክብሩ አይደለም፣ መለኮቱ አይደለም፣ ፈጣሪነቱ አይደለም፣ ሞቱ በቂው ነው። ሞትን ለመግደል የሞተው በሞቱ ሞትን ለመግደል አንደኛ ቆሮንቶስ ምዕራፍ 15ን አለሞት በደንብ አድርጓል። በኋላም ይሻር ዘንድ ያለው ሞት ነው እያለ ቅዱስ ጳውሎስ ጥሩ አድርጎ አብራርቶታል። የዚያን ምስጢር እግዚአብሔር ለሁላችን ይግለጥልን። ታዲያዩ ክርስቲያኖች፣ አሁን እነዚህ ሰዎች የክርስቶስን ሞት በእነሱ ሕሊና ውስጥ ገለውታል። ራሱ ማዳን መሆኑ፣ ለዓለም ቤዛ መሆኑ፣ ዓለሙን ከራሱ ጋር ለማስታረቅ መሆኑ ከእነሱ እምነት ውስጥ ደግሞ መጽሐፍ ቅዱስን ይዘው በጣም ይገርማል። ልክ ያቺ ሴት ምንድን ነው እኔና ይቺ ሴት በአንድ ቤት ነበር ነው ያለችው አይደለም?
أهون نيانا منافقان بعند بيت وستنيا لنا بيت يا بيت بعند مزاحف كدوس وستنيا لنا لك ولت سيطوش بعند بيت وستهنو عندو عدو جوان قلنا يهولة تنيوان مقدل اللي متفلقه بس إذا منم عند مزاحف كدوس يزن بعند مزاحف كدوس يراس عجو امنات قلنو ينيان امنات مقدل يمفلقوان بس يوم مزاحف كدوس راساتو تتراتو كزير تريتو نجنا بيني هلينا ترترن عمين قلو ترترن عم كلو نجنا يجنا امنت مجدلي منه لاني ام لانت ما يقول مسكا لنا السؤال تكما نجنا لنا انت ما يقول يمين سوچا اي قربات شو كدوس عنهم كان نسو منت عبار ويم نسو كدوس عنهم تريتو نجنا دمو لاني ام بچاين لهم لنا انت ما يقول بلو لكو انيان راسو كدوس ليليو بنسوس يواثون نجر عمتو لين يالي ساتوني فلوك سوتشار لينيم يين يان نجر كونو يجسيت كون لينيم يراسا تونو ما قلا قلا لك يجسيت راسو ترسال لك قلا لك كقلا لك بغلا نجر يزي تنيو عن سيت لك لينيم لك ما يموت سو يراسو لمنات قلو يسو لمنات لما قلن لمن يدك ما يراسو تاريك عبراشتو يسو تاريك لما عبراش لمن يدك ما راسون بترن طاري تلو ليلو لما ترت لمن يدكم اغزابير للنزي عينت سوچ ما استوالن يادلاچو بنساو ده بيت كريستيان يملسلت انا نوچو هون يتملسونا يملساچو باونا كن كريستيانوچ يميملسوت انيا بجمري ينيا نمنت تنققن اوقن ماسردا سنچل نو اونت لمناگر لبزوچو طفات انيا راساچن تتياقيوچ مونال يتساساتا امنت اندي درسو يتساساتا املكاكت اندي درسو اندي موتو انيا يتساساتا ترغوم بمسقط استواطو ادرغن كهونا اغزابير تايكنال انا املكاچين تنقق ادرغو ماوق اسفلاج ممار اسفلاج مزالاي اسفلاج تفهمو اندهونا قداسيا لاي وانجيل كمنبوبو في دياقونو صليو بانت وانجيل قدوس يلا لا يلا ونجيل ان الردو زد صلوت يسفل لقال لا يكزي ابي رقال لما ردو صلوت يسفل لك يكزي ابي رقال فلسف النايد لك يكزي ابي رقال ساين سايد لك يكزي ابي رقال يزي عالم تاريك هايد لك يكزي ابي رقال جيتاك بابا يوحنس ونجيل من راف سدس ندالو قالي منفس منو هيوات منو قالي من دنو عالم منفس منو يكزي ابي رقال منفس منو تاريك هايد لك فلسف النايد لك يزي عالم وقت هايد لك بفطرتاوي عيمرو بمرم اللي نردهو منشلو عيد منفس اللي هنا بمنفس نو مدردهو هيواتن نو بلوان لم يعمد سيساموت هيواتن يساتع جوان يتام ممسو چكو بإكزيابير قال تفاهم سو يو قالو قال إكزيابير بمسماء بجا بوانجيل يوان سوانجيل من رفارات تلاي سامرا ويتواسيد جيتا چين سينا قرات بقالو عرلو ني تفاهم ساتجو قانينو وطولة هيدوكو بإكزيابير قالو كريستيانو የእግዚአብሔር ቃል እኮ ሕያው ነው መድኃኒት ነው አጋንንትን ያስወጣል ጥርጥሬን ያስወጣል ድካምን ያርቃል ደዌን ይፈውሳል ለሚያምኑ እየጸለዩ ቁጭ ብሎ ነው የሚሰሙት አስተዋይ ልቡና ለሚጠይቁ ለእነርሱ የእግዚአብሔር ቃል መንፈስ ብለው ሕይወት ነው ክርስቲያኖች ልንሰማውም የሚገባው በዚያ መንፈስ ለዚህ ነው ቅድስት ቤተ ክርስቲያናችን ጸልዩ በእንተ ወንጌል ቅዱስ በእንተ ወንጌል ቅዱስ سلو يجيل مسلين لزانه مسلين مسلين لمن أنا مسلم يرسين دلوان هل سمع وانجيل كدوس على لمن أنا وانجيل كدوس اللي مسمات يبكان يادرقن أهون مزيابير يبكان يادرقن لمن كريستوس يستمر سايبو كوي كرم سوچا كامنستيش سو كسن سنو يبكاو ميتو كنو متو آيا عرقم ليلاو يسمع ليادن كالك زيو يزاريو يزاريو يلان اي ملس ከነፍሱ ጋር ውህደት እንደዚህ ከመሆን አምላካችን እግዚአብሔር ይጠብቃል ለዚህ ነው የተገባን አድርገን የበቃን አድርገን የተዘጋጀን አድርገን ዛሬም ልቡናችንን ቃሉን ለመጻፍና ለመያዝ የበቃን ያድርገን አምላካችን የተወደዳችሁ እግዚአብሔር ይመስገን ስለዚህ ተመልከቱ ሲያደናግሩን መስቀል እንዴት ይከበራል ለዛ ነው የመጀመሪያ ጠላት የሞተበት የሚለው አደገኛ ክህደት ገለውታል ራሳቸውን በእምነት ሞተዋል እንዴ የሚሉ ሰዎች ክርስቶስን ተሸናፊ ማሽ አድርገው ስለቆጠሩት መድኃኒትነቱን አጣር መጣው። ያ ክርስቶስ ሞትን ይገለው ዘንድ በፈቃዱ ሞተ ብለው ነው አይደለም እንዴ? ጂተገደለ የተሸነፈበት መሰረት ዓለምን ያዳነበት የቤዠበት
ጠላት ዲያብሎስን ያሳፈረበት አዳምና ልጆቹን ከራሱ ጋር ያስታረቀበት እንላለን እንጂ መስቀል ክርስቶስ የተገደለበት ነው የሚለው ኦርቶዶክሳዊ ያለው ልክ ነው። ራሱ በፈቃዱ መስዋዕት አድርጎበት ግን ተሸንፎ እንደሌሎቹ የተገደለበት አይደለም። ማንም ወንጀለኛ እንደሚገደል ሊሆን ይችላል ወይ? በዚያች ቅጽበት እኮ እንዴ እኔ እኮ ቅዱስ ጳውሎስ ሁሉ መስክሮታል። እንዴት ክርስቶስን ተሸንፎ እንደሞተ እና የተገደለበት ብሎ ሰው እንዴት መስቀል እንደዛ ይጠራል? ክርስቲያን ይሄ ነው ለእኔም አይሁን ለአንቺም አይሁን ማለት ይሄ ነው። እነሱ ተጠራጥረው እነሱ የሞቱ ምስጢር ሳይገባቸው በመስቀል የተደረገው ሳይረዱ እኛን እንደገና መስቀል ክርስቶስ የተሸነፈበትና የሞተበት አድርገው በዚህ በእውነቱ በዚህ ንግግር መስቀልን አይደለም ያዋረው። በዚህ ንግግር እንደዚህ ብለው የሚያምኑ ሰዎች የሚክሉት ክርስቶስን ነው። አንተ እንደ ጥጦስ ነው ሞትን፣ አንተ እንደ ዳክስ ነው ሞትን፣ አንተ ወይም ከእናንተ በፊትም ሆነ በኋላ የተረገሙ ሰዎች ተብለው በመስቀል እንደሚገደሉ ሰዎች የሞትክበት ነው። እንዴት እንደዛ ይላል? የጥጦስ መስቀል ሞት አላስነሳም፣ ሞት አላስነሳም፣ የዳክስ አላስነሳም፣ የሌሎቹ ከዚያ በፊት አለ፣ የክርስቶስ ግን አስነስቷል። ማስነሳቱ ብቻ መስቀል ላይ ሆኖ 500 ሙታንን አስነስቷል። መስቀል ምስክር። ስለዚህ እንዲህ አለው አስተሳሰብ እንዲህ ያለው መከራከሪያ በእውነቱ በእውነቱ ለስም አጠራሩ ክብር ምስጋና ይግባውና ክርስቶስን አላዳነን ብሎ መካድ ስለሆነ ራሱ ንግግሩ ስንመረምረው የክህደት ንግግር እንጂ ለክርስቶስ የመቅናት አይደለም። ክርስቶስን የሚክዱት እነዚህ ሰዎች ናቸው። ሁለተኛ ለእንጨት ግዑዝ ለሆነ ነገር እንዴት ክብር እንሰጣለን? ማን ነው እንዲህ ያለ ክብር ስጡ ያለ እያሉ የሚናገሩ ሰዎች አሉ። ክብር መስጠት ምን ማድረግ ነው ለመሆኑ? ክርስቲያኖች ክብር መስጠት ምን እንደሆነ የሚያውቅ ሰው አለ? መጽሐፍ ቅዱስ ክብር ስጧቸው ያላቸው ስንት አካላት አሉ? እኔ እንዲህ አንዳንድ ጥቅሶችን ላንብብላችሁ። ክርስቲያኖች እንዳትበዛበዙ፣ እንዳትጠራጠሩ። መቼም አትጠራጠሩም፣ ግን አንዳንድ ጊዜ ክፉ ነገር እንደ መርዝ ነው። መርዝ ከረጨ በኋላ ሽታው ምኑም እንደማይለቀው ቶሎ እንደ ቆራርጦ ባይጥል እንኳን ጉዳቱ እንደማይቀረው እንደዚህ አይነት ጉዳት የሚያደርስብን ሰዎች ስላለን እግዚአብሔር ሕሊናችን ይጠብቅልን። ግን ጥቅሶቹን አንስተን የተወሰኑ ነገሮች ማየት እፈልጋለሁ፣ እኔ ማሳየት እፈልጋለሁ። ለምሳሌ ለፍጡራን የሚሰጥ ክብር ትንሽ ጥቅሶችን ልስጣችሁ። ቅዱስ ጴጥሮስ አንደኛ ጴጥሮስ ምዕራፍ 2 ቁጥር 7 ላይ ንጉሥን አክብሩ ይላል። ንጉሥን አክብሩ ማለት አምልኩት ማለት ሊሆን ይችላል። ንጉሥን አክብሩ የሚለው ቃል ቅዱስ ጳውሎስም ደግሞታል። አባትና እናትህን አክብር የሚለውም ሁላችን የምናውቀው ስለሆነ አልደጋግመው። ዘዳግም 5:26 ላይ ይቅርታ 16 ላይ ሽማግሌውን አክብር ይላል። እንዲሁ ቅዱስ ጳውሎስ ደግሞ አንደኛ ጢሞቴዎስ ምዕራፍ 5:3 ላይ በእውነት ባልቴቶች የሆኑትን ባልቴቶች አክብር ይላል። ተመልከቱ፣ ሽማግሌውን አክብር፣ ባልቴቲቱን አክብር፣ እናትና አባትህን አክብር፣ ሰንበትን አክብር፣ ንጉሥን አክብር። ቅዱስ ጳውሎስ ደግሞ ፊልጵስዩስ መልእክቱ ምዕራፍ 2 ቁጥር 29 ላይ ስለ አፍሮዲጡ ሲነግራቸው በደስታ ተቀበሉት ይልና እርሱን የሚመስሉትንም አክብሯቸው ይላል። ምን አድርጓቸው? እሱ አፍሮዲጡ እኮ አንድ በሕይወት ላይ ያለ መልእክት ከቅዱስ ጳውሎስ ደብዳቤ ይዞ የሚሄድ ደቀ መዝሙር፣ በደስታ ተቀበሉታል። እርሱን የሚመስሉት ሁሉ ደግሞ ምን አድርጓቸዋል? አክብሯቸዋል። የሐዋርያት ትእዛዝ ነው። ግዕዛን ለሌላቸው ሰዎች ላልሆኑ ደግሞ ራሱ አምላካችን እግዚአብሔር ኦሪት ዘሌዋውያን ምዕራፍ 19 ቁጥር 30 ላይ መቅደሴን ሰንበታቴን ጠብቁ፣ መቅደሴንም አክብሩ ይላል። መቅደሴን ምን አድርጉት? ለዚህ ነው እግራችን ሰብሰብ አድርገን ፈርተን ተንቀጥቅጠን የምንገባው አምላካችን እግዚአብሔር መቅደሴ ምን አድርጉ ስላለ መቅደሴን አክብሩ እና መቅደሱ ይሰማናል። አሁን ስንናገር ማክበር አለመክበራችንን ያውቃል ያውቃል ወይ? ስለሚያውቅ መቅደሴን አክብሩ ማለት ድንጋዩን የተሰራበትን ብሎኬት የተቀባውን ቀለም አክብሩ ማለት ነው እንዴ? ማንን አክብሩ ማለት ነው? በመቅደሱ የሚመለከውን ማንን አክብሩ? እግዚአብሔርን አክብሩ። እኛ መቅደሱ ይሰማል ብለን ነው እንዴ? ብሎኬቱ ድንጋዩ ይሰማል ብለን ነው? ድንጋዩ ኮንክሪቱ ይሰማል ብለን እናቃል? እነዚህ ማስተዋል የራቃቸው ሰዎች ማለት ነው። ሰንበትን አክብር ብዙዎቻችሁ። ማክበር ማምለክ አይ። ለዚህ ምሳሌ የሚሆን አንድ ጥቅስ ማሰማት ፈልጋለሁ። ቅዱስ ጴጥሮስ ሁለተኛ ጴጥሮስ
ሁለተኛ የተመለከቱ ምዕራፍ 1 ቁጥር 17 ላይ ስለ ደብረ ታቦሩ ሁኔታ በደብረ ታቦር ብርሃነ መለኮት በተገለጸበት ሁኔታ ምስክር ስለነበረ ቅዱስ ጴጥሮስ ስለዚያ ሲመሰክር ምን አለ? ያ ድምጽ በመጣለ ጊዜ ያ ድምጽ የሚለው የትኛው ድምጽ ነው? አብ በሰማይ ሆኖ ምን ብሏል? ወልድ የምወደው ልጄ ይሄ ነው እርሱን ምን አድርጉት? አዎ ምን አለ ቅዱስ ጴጥሮስ? ያ ድምጽ በመጣለ ጊዜ ከእግዚአብሔር አብ ክብርንና ምስጋናን ተቀበሏልና አይላል። ምንና ምንን ተቀበሏል? ማን ነው የተቀበለው? ወልድ። ማን ነው የሰጠው? አብ። ማክበር ማምለክ ቢሆን ኖሮ አብ ወልድ ሊያመልከው ይችላል? አብና ወልድ እኔና አብ ምንድነው ያለ ጌታ? አንድ ነን ያለ አይደል? ዮሐንስ ወንጌል ምዕራፍ 10 ላይ ክርስቶስ ተመልከቱ፣ ማክበር ክብርን ተቀብሏል ሲል እኮ በባህሪው ክብር መሆኑን አብ አሳይቶለታል ማለት ነው እንጂ አብ ወልድን አምልኮታል። ክብር መስጠት ማምለክ እንዴ ሊሆን ይችላል? አይደለም ታናሹ ለታላቁ ማለት ነው። አይደለም እኛ ምእመናን ለቅዱሳን ለመስቀል ለመቤታችን ይቅርና አብ ወልድን አክብሮታል ተብሎ ተጽፏል። ምንድን ነው የሚደርገው? ይህ ብቻ እኮ አይደለም፣ ይህ እኮ ብቻ አይደለም። እንዲሁም በመጽሐፍ ቅዱስ መጽሐፈ ሳሙኤል ቀዳማዊ ላይ አምላካችን እግዚአብሔር ምዕራፍ 3 ላይ ምን ይላል? የሚያከብሩኝን አከብራለሁ ምን አደርጋለሁ? መልሱልኝ። እግዚአብሔር ሰውን ሁሉ ምን ያደርጋል ማለት ነው? ሰው ሁሉ እኮ ያከብራል። አይደለም ሰው ሰውን ማለት ነው። እግዚአብሔር ሰውን እኮ ያከብራል። እማክብር ምንድን ነው ችግሩ? መጽሐፍ ቅዱስ የሚለው እንኳን ሰው እግዚአብሔርን ማክበር እንኳን ሰው እግዚአብሔር ማደሪያ ማክበር እንኳን ሰው እግዚአብሔር ያከበራቸውን ቅዱሳን ማክበር ይቅርና እግዚአብሔር የሚያከብሩትን ሰዎች ሁሉ ያከብራቸዋል። ይበልጡታል ማለት እኮ አይደለም፣ ይገባቸዋል። የተወደዳቸው እግዚአብሔር ቤተሰቦች፣ ለዚህ ነው ለእኔም ለአንቺም አይሁን የሚለውን የምንማረው። እነዚህ ሰዎች የክብር ነገር አልገባቸውም፣ ትርጓሜው አልገባቸውም፣ ምስጢሩ አልገባቸውም፣ የምናደርግበት መንገድ አልገባቸውም። የመጽሐፍ ቅዱስን ትርጉም ተኝተውበት ገለውታል። በስጋዊ መተኛት ተመልከቱ፣ የስጋ ስራ አይደለም እንዴ? በስጋ እንደገደሉ አሁንም በስጋ ሀሳብ፣ በስጋ አመክንዮ፣ በስጋዊ ነገር የመጽሐፍ ቅዱስ መንፈስ የሆነውን የእግዚአብሔር ቃል ምስጢር ገለው እኛ ውስጥ ደግሞ መግደል ለእኔም ለአንተ ማይሆን ብለው የሚረብሹ ለእኔም ለአንቺ ማይሆን የሚሉ የዚህ ዘመን አሳቾች በእግዚአብሔር ፍርድ ሲታዩ ጉዳያቸው ምቀኝነት እንደዚች ሲሄድ በእነሱ በጥርጣሬ ከሞቱ በኋላ እኛም በጥርጣሬ ለመግደል። እግዚአብሔር ከእንደዚህ ያለው መንፈስ ሁላችንም በቸርነቱ ይጠብቀ። የተወደዳችሁ የእግዚአብሔር ቤተሰቦች፣ ብዙም ነገር አንናገርም። ቀኑ የትምህርት ቀን ስለሆነ ጠዋትም በቅዳሴው ቅድምም በታላቁ መምህር በታላቁ ሊቅ ስትማሩ ነበረ። በእውነቱ ትልቅ ትልቅ ምስጢራን ተምራችኋል። እኔ የእኔ ትምህርት ማሳሰቢያ አድርጋችሁ ሰሯት። እነዚህ በትርጓሜ ላይ የተኙ ሰዎች ናቸው። በመጽሐፍ ቅዱስ አተረጓጎ ትምህርት አሰጣጥ በሐዋርያት መንገድ ላይ የተኙ ናቸው። በክርስቶስ የማዳን ስራ ላይ የተኙበት ናቸው። አልገባቸውም፣ አልተረዱትም። የሚያከብሩ ሊመስሉ ይችላሉ። ልክ ያቺ ሴት የዛ ከዛ የቀማቸውን ልጅ የእሷ ልጅ እንደመሰላት በአንድ ቤት እንደሚኖሩት አንድ መጽሐፍ ቅዱስ ስለያዘ አንድ አይነት ጥቅሶችን ስለምንጠቅሳቸው እውነተኞች ሊመስሉ ይችላሉ። ግን እንደ ሶሎሞን ላይ ያለ ብልህ ሲፈትናቸው ልቡናቸው ተንኮል እንደሆነ ይታወቅ። ልክ ሶሎሞን ለሁለት ይከፈል ሲላት ያችኛዋ አይገደል አለች። እውነተኛው አይደለም። ሁለተኛዋ ግን ምን አለች? ይገደል ለእኔም ላንቺ ማለት ነው። እነዚህ ሰዎች እንደዚህ ያለ አስተሳሰብ ያላቸው ታሪክ የማጥፋት ቅድስናን የማጥፋት ክብርን የማጥፋት እውነትን የማጥፋት የምዕመናንና የቅዱሳንን ኅብረት የመለያየት ስሜት ያላቸው ሰዎች ናቸው። እንደዚህ ብለው የሚናገሩ ሰዎች እግዚአብሔር ለእነሱም አስተዋይ ልቡናን ይመልስልን። የሚገሰጹ እግዚአብሔርን ቃል እንደ እግዚአብሔር ቃል በመንፈስ የሚሰጠውን መልእክት የሚሰሙ ያደርግልን። እኛንም ሳንደነጋገጥ ሳንታወክ ሳንረበሽ ቤተክርስቲያን የምትጸልይልን ጸሎት የምታቀርብልን ምልጃ ተከትለን የእግዚአብሔርን ቃል ሰምተን ለመዳን ያብቃን። የቆየነው ስብሐት ለእግዚአብሔር ነው።